ሄሎ ሄሎ ዩቲዩብ ላይ ዛሬ ያው መጥቻለሁ ባበሻ ልብስ እንዴ ጥብስ ለጥብስ ነው እና በዓሉ እንዲታለፈ እኔ የወላችሁ እንዲያልፍ አልፈለኩም መሰለኝ ባበሻ ልብስ አልተላቀቅኩም እና ከስራ መጥቼ ነው ትንሽ ቁጭ አልኩኝ አሁን ጥብስ ልጠብስ ነው ጥብስ አማረኝ እና ጥብስ ልጠብስ ነው እሱ ላሳያችሁ ላካፍላችሁ ብዬ ነው እዚህ ጋር ስጋ አለኝ ሪንግ ፍላሽ እዚህ ጋር ቆራርጫለሁ ቃሪያ ሽንኩርት ቀይ ሽንኩርት የሚያቃጥለው ቺሊ እና እዚህ ጋር ደግሞ ቅመሞች አሉ የቆራረጥ ከሆን ትምልበት ማለት ነው እዚህ ጋር የተለያዩ እና አሁን እጠብሳለሁ ማለት ነው አሳያችኋለሁ ቤተሰብ የሆናችሁ ለምትሰጡኝ ኮመንት እና ድጋፍ እጅግ አመሰግናለሁ አዲሶች ደግሞ ሰብስክራይብ አድርጉኝ እና በየጊዜው የሚለቀው ቪዲዮ እንዲደርሳችሁ በተረፈ እዚህ ቻናል ደግሞ አሳያችኋለሁ ማለት ነው ኦኬ አሁን ስጋዬን እቆርጣለሁ ማለት ነው እንደዚህ ነው የማቆርጠው በጣም እንደ ዝልዝል ጥብስ ነገር ነው የማቆርጠው እዚህ ደግሞ ሁሉንም ልጨርስና ተመልሼ እመጣለሁ። ስጋዬን የሁላቸውን ቆራረጥኩኝ ጨርሻለሁ። አሁን ቅመም ነው ቅመም ለብሰዋለሁ ማለት ነው። ይህን ቅመም ነው የምጠቀመው። ይህን ብቻ ሳይሆን ያው ይህ ለግሪል የምጠቀመው ነው። ከዛ ደግሞ እነዚህ ከወተት ሌሎም ቺሊ እናንተ እንግዲህ የሚመቻችሁ ቅመም መጠቀም ትችላላችሁ። እኔ የምጠቀመው የጦስኝ ነገር ነው። ይሄ ደግሞ ለፓስታ ባዚሊኮ ጣሊያኖች ባህል ይጠቀሙታል። ስጋም ጥብስም ጥሩ ነው። ይህ ቺሊ ነው። አጠል ሲል ጥሩ ነው። እንትኔ ለኩሸዋለሁ። አሁን ይህንን እለውሳለሁ ማለት ነው።
እንደዚህ ካረኩ በኋላ እንጨምራለን ማለት ነው። እና እዚህ ጋር ነጭ ሽንኩርት እና ዝንጅብል ይጠቀሳል። እሱን ጨምረዋለሁ። አሁን ይጠረስ ጠበስና ደግሞ አሳያቸዋል ተብልሽ ላቸዋ ስጋ እየተጠበሰ ነው። አሁን ሽንኩርቴን ቀይ ሽንኩርቴን ጨምራለሁ።
ቃሪያ ጨምራለሁ። ይወላችሁ ጨረስኩኝ። እስቲ ንቅመሰው። ይሄን ይመስላል እንዴት እንደሚያምር ቆንጆ ሆኖ አለ። እሺ ዋው! ኮድራችሁት ላይክ ሼር አድርጉኝ። በጣም ነው አመስግነው። በጣም ነው የምጣፍጠው። ባይ